የዛሬውን ብሪፊንግ በሚመለከት ያው በተለመደው ክላስተር የፖለቲካ ዲፕሎማሲ ዋና ዋና ነገሮች እናነሳለን። በዚህ በፖለቲካ ዲፕሎማሲ ክላስተር የጎረቤት የኬንያ ፕሬዝዳንት ጉብኝት ሊነሳ ይችላል። ከፍተኛ ልዑካን ቡድን በመምራት ሀገራችን መጥተው ነበር። ከክቡር ጠቅላይ ሚኒስትራችን ጋር ከዶክተር አቢ ተገናኝተው በጋራ ጉዳይ ላይ ተወያይቷል። በዋናነት ግን ግሎባል ፓርትነርሺፕ ፎር ኢትዮጵያ በሚል የተቋቋመው ተቋም የቴሌፎንን ሴክተር ከፕራይቬታይዝ በማድረግ ረገድ ጨረታውን ስላሸነፈ በዚህ በፍርማው ስነ ስርዓት ላይ ሁለቱ መሪዎች ተገኝተዋል ማለት ነው። ግሎባል ፓርትነርሺፕ እንደምታውቁት ወደ 5 የሚሆኑ ተቋማት ያሉበት ተቋም ነው። አንዱ ከዚህ ውስጥ ሳፋሪኮም ነው ከኬንያ። ሱሚቶሞ የሚባል የጃፓን የቴሌፎን ተቋም፣ ቮዳኮም እንግሊዝ ማለት ነው፣ ቮዳፎን እና ሲዲሲ ግሩፕስ ያሉበት ነው። ሌላው መጀር እንትን የነበረው ዲፕሎማቲክ አክቲቪቲ በሳምንቱ በትግራይ ሁኔታ ላይ ኮንሳልታቲቭ ሚቲንግ እዚህ ያላችሁበት አዳራሽ ውስጥ ተካሂዷል። እዚህ ኮንሳልታቲቭ ሚቲንጉን የመሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ ሲሆኑ እዚህ ኮንሳልታቲቭ የምክክር በትግራይ ጉዳይ ላይ በትግራይ እየተካሄደ ባለው የመልሶ ማቋቋም ተግባራትና ሌሎች ተዛማጅ ጉዳዮች ላይ በተደረገው ምክክር የተገኙት በዋናነት የመንግስት ባለስልጣናት፣ መንግስት ሴክተር መስሪያ ቤቶች በተለይ በስራው ተሳተፉት የሰላም ሚኒስቴር፣ የጤና ጥበቃ ሚኒስቴር፣ የትምህርት ሚኒስቴር፣ የመከላከያ ሚኒስቴር ከፍተኛ ኃላፊዎች እዚሁ አዳራሽ የተገኙበት ነው። ሌላው የተባባሪ ሀገሮች አምባሳደሮች ፓርትነርስ ካንትሪስ የምንላቸው አሉ። እነዚህ ባለጸጋ ሀገሮች አሉ። የእነሱ ሀገሮች አምባሳደሮችም እዚህ ላይ ውይይቱ ላይ ምክክሩ ላይ ተሳትፏል። የሰብአዊ እርዳታ አቅራቢ ድርጅቶችም ተሳትፏል። ሰብአዊ እርዳታ እንደገና የዩኤን ተቋማት በሀገራችን ውስጥ ተወካይ ያላቸው እና አሁን በትግራይ የመልሶ ማቋቋም እንቅስቃሴ ውስጥ እየሰሩ ያሉት ወገኖች በሙሉ በዚህ ምክክር ስብሰባ ውስጥ ተሳትፏል። እዚህ ውይይት በአይነቱ በሀገራችን ውስጥ በዚህ ጉዳይ ላይ እስካሁን ከተደረጉት ሰብሰብ ባለ ሁኔታ ኮንደንስድ በሆነ መልክ ከተካሄዱት ውይይቶች ትንሽ ጠንከር ያለ ነው ማለት ይቻላል። ምክንያቱም ያሉትን ነገሮች እንዳሉ የሚደረጉ ነገሮችን እንዳሉ አድሬስ የማድረግ ስራ ነው የተሰራው። በርካታ ሀሳቦች ናቸው የቀረቡት። አንዳንዶቹ ጠንከር ያሉ ናቸው። ለምሳሌ በትግራይ የተሰሩትን ጉዳዮች መካድ ከሞራልም ከሕግም ከፖለቲካም አንጻር ስህተት መሆኑን አንዳንዶቹ አጥብቀው አንስተዋል። ለእነዚህ ተባባሪ አካላት የተሰሩ ስራዎች ደግሞ ዋና ዋና እንትኖች ሁሉም ሊክድ በማይችልበት ሚስኢንፎርሜሽን እና ዲስኢንፎርሜሽን በበዛበት በተደራሽነት ረገድ አክሴሲቢሊቲን በሚመለከት የሰብአዊ ተቋ የሰብአዊ መብት ጥበቃን በተመለከተ እርዳታ ማድረስን በተመለከተ ትክክለኛ ለሆኑ ሲቀርቡ የነበሩ ነገሮችን ሊያስተካክል በሚችል መልኩ የቀረቡ አቀራረቦች ናቸው። ለምሳሌ እዚህ ውስጥ ሁልጊዜም በተለያየ ጊዜ ከእናንተ ጋር የምንለው በመንግስት በመጀመሪያ ዙር 4.5 ሚሊዮን ህዝቦችን በትግራይ ውስጥ በእርዳታ ተደራሽ እንደተደረገ በአጠቃላይ 4 ዜጎች እስከ ቅርብ ጊዜ ተደራሽ እንደነበሩ የውስጥ ተፈናቃዮችን ይሄ አይዲፒስ የሚባለው ኢንተርናሊ ዲስፕሌስድ መልሶ የማቋቋም ስራዎች መጀመራቸውን በትግራይ ውስጥ 46.5 የጤና ተቋማት ተመልሰው ስራ መጀመራቸውን እዛ ላይ የተነሳበት ነው። ለመተማመን እንዲያመች ፓርትነሮች ባሉበት፣ የመንግስት አካላት ባሉበት፣ ሌሎች ወገኖች ባሉበት የተካሄደውን ነው የሚነግራችሁ። ትምህርት ቤቶችን የመክፈት እንቅስቃሴ ያኔ እየተካሄደ መሆኑን ነው የነገሩን። አሁን ትላንትና እንደ ሚዲያ ላይ እንዳያችሁት በመቀሌ ትምህርት ቤቶች ተከፍቷል ነው። ትግራይ እንዳያርስ እንዲራብ የማድረግ ነገር አለ የሚል ዲስኢንፎርሜሽን ነበር። ነገር ግን እዚህ ላይ ፓርትነሮችም ሌሎችም ተባባሪ አካላት ባሉበት የተነሳው
70% የእርሻ መሬት ዝግጁ እንደሆነ በአሁኑ ሰዓት ይህም 1.2 ሚሊዮን አራሾችን ገበሬዎችን ማቀፍ እንደሚችል ነው የቀረበው። የጨርቃጨርቅ የሲሚንቶ ፋብሪካዎች እንደገና ስራ መጀመራቸው እነዚህ የጨርቃጨርቅና ሲሚንቶ ፋብሪካዎች በከፍተኛ ፕሮዳክቲቪቲ የነበራቸው ናቸው እዛ ክልልና ሌላው የፍትህ ስርዓትን በተለይ በወንጀል ስራ በሰባ መብት ጥሰት የሚደረጉ ስራዎችን ለመቆጣጠር በሪጅኑም ሆነ በፌደራል መንግስት በፍትህ ስርዓት ባደረጉት እንቅስቃሴ እስካሁን 60 የሚሆኑ ተጠርጣሪ ወታደሮች በዚህ በፍትህ ማጓደል በሰባ መብት ጥሰት የተጠረጠሩት መከሰሳቸውን እዛው ሪፖርት ቀርቧል። አንዳንድ የረዴት ተቋማት የሚጠይቋቸው መሳሪያዎች ተቀባይነት እንደሌላቸው አንዳንዶች የረዴት ተቋማት የሚፈልጓቸው መሳሪያዎች ከስራው ጋር ግንኙነት የሌላቸው እና ለስራው የሚያገለግሉ ሳይሆኑ ዝም ብለው ሌላ ላልተገለጹ የማይመቹ ምክንያቶች ናቸው በሚል እንደማይፈቀዱም ተገልጿል። በተረፈ የፌደራልም ሆነ ክልል መንግስታት ኢንፍራስትራክቸርን እንደገና መልሶ የመገንባት ስራዎችም ለምሳሌ ቴሌ፣ ባንኮች፣ ኤሌክትሪክ ይህን ሪስቶር የማድረጉ ስራዎች እየተካሄዱ መሆናቸውን የገለጹበት ሁኔታ ነው። የሽሬና ሁመራ አይሮፕላን ጣቢያዎችንም እንደገና ለመክፈት ፈጣን ስራ እየተሰራ መሆኑን የተገለጸበት ሁኔታ ነው የነበረው። ሌላው የዚህ የረዴት ተቋማት ጥያቄ የነበረው የቪዛ የረዴት ሰራተኞች የቪዛ የማራዘምም ስራ ኦልሬዲ ካንሰርን ተነስቷል። ይህም አቴንሽን ማግኘት እንደሚያስፈልገው ነው። በአጠቃላይ የዛ መድረክ ትሩፋት የነበረው ነገሮችን እንዳሉ የመተማመን ነገር ነው። በጅምላ ተደራሽነት የለም፣ በጅምላ አካባቢው ተተረስቷል፣ በጅምላ ሰብአዊ መብት ጥሰት ምንም ትኩረት አላገኘም የሚባለውን ነገር በሚዛኑ ለማስቀመጥ እንዲቻል ነው። ስራዎች የተሰሩትን ስራዎች እንዳሉ የማቅረብና ባልተሰሩት ነገሮች ላይ ደግሞ የዚህ የሚመለከታቸው ወገኖችን አቴንሽን ለመሳብ ጥሩ እንትን የተቀመጠ ነው። ጥሩ መተማመን ነው፣ በጥሩ ስሜት ነው የተጠናቀቀው። እንዲያውም እንደዚህ አይነት መድረኮች በተከታታይ ከዚህ በኋላ እንደሚያስፈልጉና ለህዝቡም አክሰስ መድረስ እንዳለበት የተነሳበት ሁኔታ ነው የነበረው። በተረፈ በዚህ በፖለቲካ ዲፕሎማሲ መስክ በሳምንቱ የኬንያ የውጭ ጉዳይ ሚኒስትር አምባሳደር ሪቸል ሞሜቶ ይባላሉ እዚህ ነበሩ ከፕሬዚደንቱ ጋር። እሳቸውም ከሚኒስትር ዴታ ክቡር አምባሳደር ሬድዋን ጋር ተገናኝተው ነበር። ስለ ባይላተራል ግንኙነት ከኬንያ ጋር ስላለን ግንኙነት በተረፈ አሁን በዋናነት የምናነሳቸው እነዚህ ዋና ዋና ጉዳዮችን ለምሳሌ የኢትዮጵያና የሱዳን የድንበር ጉዳይ፣ ስለ ኢትዮጵያና ስለ ህዳሴ ግድብ ድርድር፣ ስለ መጪው ስድስተኛ ምርጫ ማብራሪያ ተሰጥቷቸዋል። ከዚሁ ጋር በፖለቲካ ዲፕሎማሲ በሳምንቱ ማቀርብላችሁ በተለያዩ ሀገሮች የሚገኙ አምባሳደሮቻችን ያደረጓቸውን አንዳንድ አንኳር አንኳር ነገሮችን ነው። ከዚህ ውስጥ የጅቡቲ አምባሳደራችን ከጅቡቲ ውጭ ጉዳይ ሚኒስትር ጋር ተገናኝቷል። ያው ጅቡቲ ጎረቤት ሀገር እንደመሆኗ መጠን ከጅቡቲ ጋር ያለን ግንኙነት በጣም ጠንካራ ከመሆኑ ጋር ከጅቡቲ ጋር በርካታ የተሳሰሩ ኢንትረስቶች ስላሉን በሀገራችን ስላለው ሁኔታ፣ ስለ ወቅታዊ ሁኔታ፣ ስለ ሪጅኑ ሁኔታ ለጅቡቲ ባለስልጣኖች ማስረዳቱ ተገቢ ስለሆነ ነው። ለውጭ ጉዳይ ሚኒስትሩ ስለ ትግራይ፣ ስለ ህዳሴ ግድብ፣ ስለ መጪው ምርጫ ማብራሪያ ተሰጥቷቸዋል። ሚኒስትሩ የጅቡቲ ውጭ ጉዳይ ሚኒስትር ነው። ኢትዮጵያ ጋር ያላቸውን ግንኙነት ይበልጥ ለማጠናከር በጅቡቲ በኩል ያለውን ከፍተኛ ፍላጎት የገለጹበት ሁኔታ ነው የነበረው። ሌላው ለንደን የሚገኘው ኤምባሲያችን ኢትዮጵያ ረሃብን እንደ መሳሪያ ትጠቀማለች በሚል የሚቀርቡትን ስሞታዎች የሚያስተባብር መግለጫ አውጥቷል። የሱዳን አምባሳደር የስዊድን የሚገኙት አምባሳደራችን ዴንማርክ ውጭ ጉዳይ ሚኒስትር ጋር ኦፊሻሎች ጋር ተገናኝተው በወቅታዊ ሁኔታ ላይ ለዴንማርክ መንግስት
ባለስልጣን ያለውን ሁኔታ አስረድቷል ማለት ነው። በተረፈ ሴኔጋል አዲስ አምባሳደር ነው ያለን። የሹመት ደብዳቤያቸውን ለፕሬዚደንቱ ባቀረቡበት ወቅት በርካታ የጋራ ጉዳዮችን ውይይት አድርገዋል። ከዚህ ውስጥ ሴኔጋሉ ፕሬዚደንት የህዳሴ ግድብን እና የናይልን ወንዝ አንስተው ምን አለ እኛ ሴኔጋል ሪቨር ኮሚሽን አለን። እዚህ የሴኔጋል ሪቨር ኮሚሽን የሚባለው ከጊኒ፣ ከማሊ፣ ማውሪታንና ሴኔጋልን ያገናኛል። እዛ ያለንን ተሞክሮም ብትወስዱ የሚል ፕሮፖዛል ሀሳብ ያቀረቡበት ሁኔታ ነው የነበረው። በተረፈ ከሴኔጋል ጋር ያለንን ግንኙነት ነው አምባሳደሩ የተወያዩት ማለት ነው። ሁሉም ጥያቄዎች ጠቃሚ ናቸው። ባይ ዘ ወይ ከመጀመሪያውን ወንድሜ ካነሳው ለመነሳት በአዲስ አበባ በርካታ ኤምባሲዎች፣ የቆንስላ ጽህፈት ቤቶች አሉ። የዓለም አቀፍ ተወካዮች፣ ዓለም አቀፍ ተቋማትም አሉና አሁን ያለውን ነገር በማስረዳት ረገድ ምን እየሰራችሁ ለሚለው ቅድም ይሄ ኮንሰልታቲቭ የምክክር ስብሰባ ያልኩት እዚሁ አዳራሽ ተደርጓል የተባለው የዛው አካል ነበረ። እዛ ላይ በዋናነት የዓለም አቀፍ ተቋማት በዚህ በትግራይ ጉዳይ ላይ እንቅስቃሴ ሲያደርጉ የነበሩ የነበሩትን እና እነሱን አገሮች አምባሳደሮች አግኝተናል። በየጊዜው በነገራችን ላይ እናገኛለን። የውጭ ጉዳይ መዋቅር በኮንቲኔንታሊ ነው የተደራጀው። ለምሳሌ የአሜሪካ ዲፓርትመንት አለ። የአሜሪካ ዲፓርትመንት በላቲን አሜሪካ ከአሜሪካ ጀምሮ ማለት ነው። አሁን ሰሜን አሜሪካ ካናዳና አሜሪካ ነው የሚባሉት። ላቲን አሜሪካ እና ሜክሲኮ እና አርጀንቲና ከእነሱ ሀገሮች ጋር በየጊዜው ሌላ ስራ የለውም። ይሄን ነው የሚሰራው እዚህ ያለው ማለት ነው። የኤዥያ ዲፓርትመንት አለን። የኤዥያ ዲፓርትመንት ኃላፊዎች እዛ የሚሰራው እኛ ዲፕሎማት ከኤዥያ ከመጡት አምባሳደሮች እነ ጃፓን፣ ቻይና። ሌላ በዋናነት አሁን የሚሰራው ስራ ይሄ ነው። ይህም በየጊዜው ያስረዳቸዋል። አፍሪካም አለን፣ ጎረቤት ሀገር ለብቻ አለን። በየጊዜው አምባሳደሮቹን እዚህ ያሉትን የቆንስላ ጽህፈት ቤቶች እንዳስፈላጊነታቸው ኢንጌጅ ይደረጋሉ ለማለት ነው። እና ይሄ በስፋት ምናልባትም የውጭ ጉዳይን ብዙ ጊዜ የሚይዝ ነው። አሁን የተለየ ሁኔታ ተፈጥሮ እንኳን ሳይሆን ሌላ ጊዜም ቢሆን ትልቁ ስራ እሱ ስለሆነ ይሄ በየጊዜው ይደረጋል። አሁን ግን በዋናነት ይሄ ዓለም አቀፍ ህብረተሰብ ጋር ውዥንብር ይፈጥራሉ ተብሎ በሚታሰቡት ለምሳሌ በህዳሴ ግድብ ላይ ኢትዮጵያ ያላትን ትክክለኛ አቋም ከመጀመሪያ እስከ መጨረሻው የምታራምደው ነው። በኢትዮጵያና ሱዳን ድንበር በተፈጠረው ሁኔታ ያለ አግባብ የሱዳን የኢትዮጵያን ሉዓላዊ መሬት ይዛ እየሰራች ያለችውን ስህተት ይሄ ያለውን እንትን ሁልጊዜም እና ሌሎችንም ባይላትራል ጉዳዮችን አብረን ጨምረን በየጊዜው ይሰራል ለማለት ነው። በተረፈ በኢትዮጵያ ጉዳይ እነዚህ ቅድም የተጠቀሱት ተቋማት በየጊዜው ኢትዮጵያን በአጀንዳ ያነሳሉ። አንዳንድ ጊዜ በይደር ያልፋሉ። ነገር ግን እኛም አሁን እዛ የምናስተላልፈው መልእክት ኢትዮጵያ ላይ ከኢትዮጵያ ውጪ ከኢትዮጵያ መልክ ውጪ የሚሰጣት መልክ ተገቢ አይደለም። አሁን ግልጽና ግልጽ የሆኑ ነገሮች ናቸው። በቀደም እዚህ አዳራሽ ሚዲያ በስፋት አልጋበዝንም። የተወሰኑ የውጭ ሚዲያዎች ነበሩ እንጂ እነሱም በስፋት ያቀረቡት አይመስለኝም። ከነዚህ ፓርትነር ከተባሉትና ከአምባሳደሮቻቸው ጋር የተደረገው ግንኙነትና ውይይት በጣም ግልጽ ነበር። የማይክዱት ነገር ነው። ይህን ያህል ሚሊየን ህዝብ በዚህን ጊዜዎች ተደራሽ አድርገናል ይላል። እዚህ ውስጥ የሰላም እንትን አለ፣ ኮሚሽነር አለ፣ እዛ የሚያስተባብር የጤና ጥበቃ ሚኒስትር፣ ይህን ያህል ሄልዝ ክሊኒክስ፣ ይህን ያህል እየሰራሁ ነኝ። ይህንን እነሱ ያዩታል፣ ሌሎች ተቋማትም ያዩታል። ትምህርት ሚኒስቴር በዚህ ረገድ ይሄ ነው። ግብርና አሁን ቅድም ያልኩትን እንደዛው ነው። ስለዚህ ይሄ ነው በዚህ በኩል ያለው ነው። ይሄ 350,000 ሰው ረሃብ ላይ ሊደርስ ነው። ወል እሱም በኋላ እመልስበታለሁ። የጁሊያ ጥያቄ ነው። ኔኒ ኬስ ይሄ ነው ያለው። ሌሎች ጥያቄዎች ተመሳሳይ ጥያቄዎች ናቸው። የኤርትራን ሰራዊት በተመለከተ እዚሁ መድረክ ላይ ቅድም ብሪፊንግ ውስጥ ሳላቀርብ የዘለልኩት ይመስለኛል። የመከላከያ ሚኒስቴር ሰዎች ነበሩ፣ መውጣት መጀመራቸውን ሪፖርት አድርጓል። ላስት ዊክ በተደረገው ኮንሳልቴሽን ላይ ነው።
ስንትወጡ መቼ ነው የሚጨርወልኩ ወጥቶ የሚያልቁት ምናምን የሚለው ላይ ምን ላሸለኝም እኔ። ነገር ግን ሆፕፉሊ አሱናስ እንትን ይሄ ነገርም ፕሮሰስ እየተደረገ መሆኑን ለማመላከት ነው። የኬንያ ፕሬዝዳንትን አመጣጥ በተመለከተ ያው ፕሬዝዳንቱ የዚህ የኢቨንቱ ላይ ከመገኘትም በስተጀርባ በባላተራል ጉዳዮች ላይ ከክብር ጠቅላይ ሚኒስትራችን ጋር ውይይት አድርጓል። ባይ ዘ ዌይ ካለርፉል ነበር ጉብኝቱ። ሴሬሞኒው እዚሁ ፍሬንድሺፕ ስኩዌር ውስጥ ነበር የተደረገው። ዛፍም ተክሏል። እንደምታውቁት ኢትዮጵያ ሚሊየን የሚቆጠሩ ዛፎችን ወደ ጎረቤት ሀገሮች እየላከች ነው ያለችው። ቦዲ ላንጉዌጃቸውም በቦታም ተገኝቼ ስለነበረ በጣም ደስተኛ ናቸው። ኬንያ የኢትዮጵያ የማይተካ ወዳጅ ነው በሚል ነው ንግግር ያደረጉት። አዳራሹ ላይ ማለት ነው። እዛው እዚቹ ጋር ሂልተን ፍለፊ ተማን ነው የሸራተን ፍለፊ ያለው ፓርክ ውስጥ ነበር ሴሬሞኒው የነበረው ማለት ነው። አሁንም ኬንያ ትራክ ሪከርድ ስናይ ከኢትዮጵያ ጋር ኬንያ እና ኢትዮጵያ ትራክ ሪከርድ በጣም ጠንካራ ወዳጅነት ያላቸው ሀገሮች ናቸው። ባለመታደር በታሪካችን ውስጥ ከተቀሩት የጎረቤት ሀገሮች ጋር በአንዴ ወይም በሌላ ጊዜ ተጋጭተናል። በኔ እድሜ እንኳን ከሶማሊያ አንዴ ሁለቴ ተጋጭተናል። ጅቡቲ የነጻነት ሰሞን ትንሽ እንትን ነበር፣ ጅቡቲ ነጻ ወጣችበት ሰሞን። ከሱዳንም እንደዚሁ በአንድ ጊዜ። አሁንም ያለው ቁርሾ አለ። ከኬንያ ግን በታሪካችን ግጭትም አልነበረንም፣ ጥሩ ግንኙነት ነው ያለው። የላሙ ፖርት ጉዳይ አሁን የተሳካለት ሁኔታ ነው ያለው። ሞያሌም እንደዚሁ ትልቅ ትስስር ነው የፈጠረው። በነገራችን ላይ በአውቶቡስ ቀጥታ ከዚህ ተነስታችሁ ከአዲስ አበባ ናይሮቢ ትገባላችሁ፣ በሞያሌ በኩል ነው። ሞያሌን የዚህ የአፍሪካ ቀንድ ሀብ ለማድረግ ዱባይ ለማድረግ ነው እየተሰራ ያለው ከተሳካለን። የሁለቱ ሀገሮች ትስስር በጣም ጥልቅ ነው፣ እኛ ከምንገምተው በላይ ነው። ስለዚህ ጉብኝቱ ይህንንም የሚያመላክት ስለሆነ በዚህ ደረጃ ማየቱ ነው የሚሻለው። ኬንያ ጉብኝት ኢምፓክቱን በኋላ ሴስ እናደርገዋለን፣ ግን ወዳጅነትን ያጠናክራል፣ ቅርበትን ያጠናክራል። ለሪጅኑም ጥሩ ነው፣ ለህዝባችንም ጥሩ ነው፣ ይጠቅመናል፣ ለአፍሪካም ጥሩ ነው። መንፈሱ ይሄ ነው ማለት ይቻላል። ሱዳን ወቅታዊ ሁኔታ የጠየቀኝ ወንድሜ የውስጥ ሁኔታቸው ምን እንደሆነ ያው እናንተ ሚዲያ ላይ እያያችሁት ነው የምናየው ነገር ነው። እሱን ላይ መናገር አያስፈልገኝም። እኛ ግን ለሱዳን ህዝብ ጥሩ እንመኛለን፣ ለሱዳን ህዝብ ችግር አንመኝም። በድንበሩ ጉዳይ ግን ከዚህ ቀደም የነበረው አቋም ነው ያለን። አሁንም ይህንን ጉዳይ በሰላማዊ መንገድ ከዚህ ቢወጡ ይሻላል የሚለውን ነገር ከመድገም በስተቀር እንትን የለም። በተረፈ ግን እኛ ሳዲስቶች አይደለንም። በሌሎች ሀገሮች ውስጥ ጉዳይ ተነስተን አንድም የወዳጅ ሀገር እንዲቃጠል አንፈልግም ነው። ግን ውስጥ እየሆነ ያለውን ነገር ለእናንተ አልነግርም፣ እያያችሁት ስለሆነ ምንም መደጋገም አያስፈልግም ነው። ወደ አሜሪካ ዴሌጌሽን ይሄዳል የሚል መረጃ አለኝ። ካላችሁ ለመስማት ደስ ይለኛል። ግን አንድ በጣም እንዲታረም የሚፈልገው ቀይ ባህር ላይ ወታደራዊ ቤዝ ለመመስረት እየመሰረተች ነው ኢትዮጵያ ብሏል አምባሳደር ዲና ተብሎ የተጠቀሰው ነገር። ለእናንተ ካልተናገርኩ ለማን ነው የምናገረው? ነግሬያቸዋለሁ እንዴ? ዲድ አይ ቴል ዩ ጋይስ? ስለዚህ ብዙ ዲስኢንፎርሜሽን አለ። እኔ ፎቶ አለኝ እዚህ ጋር እናንተ እንትን ተደርድሮ በየቦታው ይቀመጥና ከስር ያለ ይጠቀሳል። ብዙ ነገር ያልኩትም ያላልኩትም እግዚአብሔር ይሁናቸው። እንደዚህ ባረጉ ጥሩ ነው፣ ግን ለምን እንደሚያደርጉ ስለማቅ ብዙም አይገርመንም። ግን እኔ ይህንን አላልኩም። ለእናንተ ካላልኩ ደግሞ ሌላ መረጃ የለም፣ አላልኩም፣ መረጃ የለኝም። እንደዚህ አይነት የሚዘባረቅበትም ምክንያት የለም። የኤርትራ ወታደሮች ኦሮሚያ ውስጥ አሉ፣ እሱን መረጃ የለኝም። የአሜሪካ ማዕቀብ ምን ፈጥሯል? ምን እናርገዋል? ግን ማዕቀቡ እሱን አንድ ሰው ቢያስረዳኝ ጥሩ ነው። ማዕቀብ ምን አድርገዋል አሜሪካኖች? መረጃ ቪዛ ስትሪክት እናደርጋለን የሚል መግለጫ ነው አይደል? እሱም ገና የሚገመገም ነው የሚሆነው። ይሄ ኔቶ
ሊዘምትባችሁ ነው ምናምን የሚለው ነገር እኛ ምንለው ነገር ኢትዮጵያ ነጻ ሀገር ናት። ባደው ሁለት ነገሮችን ላይ የመንግስት አቋምና የሰዎች ስሜት የህዝብ ስሜት አለ። የህዝብ ስሜት ኢትዮጵያ ህዝብ ለነጻነቱ ቀናይ ነው እንዲነካ አይፈልግም። እንኳንና ዛሬ ከዚህ ቀደም ክላሲካል በነበረ ዘመን የቅኝ ገዢዎችን እንዴት እንደመከተ የምናውቀው ነገር ነው። አሁን ነጻነቱን በዛ ደረጃ መጠበቅ ስለሚፈልግ ስሜቱን በተለያየ መንገድ ይገልጻል። ይሄን ማክበር አለብን። በብዙ ስሜት እንደ ሌላው ሀገር ማለት ነው። በጣም ይናደዳል። በግድቡ ላይ መደራደር አይፈልግም። እንደውም በግድቡ ላይ ነው አንዳንድ የመንግስት ደፍሮ የሚደራደረው እንጂ ኢትዮጵያ ህዝብ በግድቡ ላይ ማድ በራሱ ሪሶርስ ላይ በነጻነቱ ላይ አይደራደርም። ግን በዲፕሎማሲ መስክ የሚያለቅ የሚገባቸው ነገሮችን እድል ይሰጣል በሚል ደረጃ ነው ያለ ነው። በዚሁ እናብቃ። ዛሬ ሌላ ጊዜ በተመሳሳይ ሁኔታ እንገናኛለን። በጣም ነው የምናመሰግናችሁ እዚህ ስለመጣችሁ።